ጠናስጥልን ዳኜ እንደምን አለ? ሄሎ ጠናስጥልኝ። የጨነቀለት ስትባል ነው አሉ ዞር የምትለው? አዎ እውነት ነው። አዎ በጣም ደስ የሚል ሙዚቃ ነው። ብዙ ሰዎች እንደወደዱት የሚታወቃል። ከሆፕ ኢንተርቴንመንት ጋር በተገናኘ ከስራ ጋር ተያይዞ ውዝግብ ውስጥ መግባታችሁን ሰምተን ነበርና አንተ ከሰራኸው ስራ ጋር ተያይዞ በርከት ያሉ ተመልካቾች አሉ። የተመልካቾችህን ያህል ገቢ እንዳልተሰጠን የሰማሁትና እንደው ካንተ ነው ወቀው ምንድነው የሆነው ነገር? እንግዲህ ያው እንደምታወቀው በአገራችን ትልቁ እንትን ያለው የሆፕ ኢንተርቴንመንት እንትን ነው። እኔም እስከዛሬ ስራዎችን ወደዛ ነው መስጣቸውና በተገቢው ክፍያውን እንትን አይልም። የኔ ብቻ ሳይሆን በጣም የብዙ ድምፃውያን በጣም እንትን አለ ቅሬታ አላቸውና በተደጋጋሚ ነው እንትን ምለው። እኔ በጣም በቃ አቅሜ በላይ ይሆናል። ነገ እሰጣለሁ፣ ዛሬ እሰጣለሁ፣ ከሰዓትና ጠዋትና እያለ ልጁ እዛ ውጭ ያለውም ዋናው እንትኑም ጋር ይደውላል። የሆነ እኔ ምን እንደሚያስቡ እኔ አላውቅም። በጣም ብዙ ልጆች ነው የሚያለቅሱት ተበድረው በስንትንትን ብለው የሰሩት ስራ እዛ ጋር እስከ 1 ሚሊዮን እስከ 2 ሚሊዮን ቪው ያላቸው 10,000 ብር እንኳን ሞላ አይሰጡም። ያንንም አልቅሰው ነው። እኔ እንደሚታወቀው አሁን የጨነቀለት ወደ 6 ሚሊዮን ቪው ገብቷል። ሌሎችም አሉ። አጠቃላይ እሱ ጋር ወደ እስከ 15 ሚሊዮን ቪው አለኝ በትንሹና ይሄ ነው የምትለው ክፍያ የለም። በግድ አንዳንዴ በቃ ወዳልሆነ ነገር ሁላ ወስደሃል ልጁ። ዞሮ ዞሮ ግን መጋጨቱ ስህተት መስራቱ ስለማይጠቅም እየታገስን ተው ነው እና በጣም ትክክል አይደለም። በዚህ ከቀጠሉ ወደፊት እንትን ይላሉ። በተለይ የክፍለ ሀገር ዘፋኞች በቃ በጣም ነው የሚያለቅሱት። ልጁ በቃ አሁን ጠዋት ነው ከክፍለ ሀገር ኑ እሰራቸዋለሁ ብሎ መጣው። በትራንስፖርት መጣው ስልክ እንኳ ያነሳም ለልጆቹ። እንደው ዳኙ ያንተን ስራ በተናጠል እንየውና እንግዲህ ወደ 15 ሚሊዮን አካባቢ ተመልካች አላቸው በጥቅሉ ሲደመሩና እስካሁን ምን ያህል ተሰጥቶ እንደው ምን ያህል ነው ሊቀርህ የሚችለው? የተወሰነ ክፍያ ተፈጽሞልኛል ስላልክ ማለት ነው። ለምሳሌ የአዲስ ወይፍን ክችን እሱን ገና እንትን አላለም። ቅድሚያ የተወሰነ የተሰጡኛለ የተነቀለት ላይ ለምሳሌ መጀመሪያ 40,000 ብር ሰጡኝ። ከዛ በኋላ የሆነ ጊዜ ደግሞ ወደ 3 ሚሊዮን ቪው እንደደረሰ እንደዚሁ 20,000 ብር አልሆነም። ከዛ በኋላ ወደ 6 ሚሊዮን ገብቷል። ጎደረኛ አለ ወደ 3 ሚሊዮን 9 ሚሊዮን እንደገና አንድ ለፎ ለፎ የሚል ስራ አለኝ እሱም ወደ 1 ሚሊዮን ተጠግቷል። ሂሳብ ከዘጉ በኋላ ከ5 ሚሊዮን ያላነሰ ቪው አለ። በዚያ 30,000 ብር ነው የቆጠሯል እና 5 ሚሊዮን ቪው 30,000 ብር ቆጠረ ሲለ ምንድን ነው የሚታሰበው? በጣም ምን ማድረግ እንደሚቻል አላውቅም። እኔ የትኛው ዘፈን ነው 5 ሚሊዮን ታይቶ 30,000 ብር የተሰጠ? አጠቃላይ አሁን ለምሳሌ ከተከፈለኝ እንትን አዲስ ሌላ የቆጠረ በአንድ አመት ውስጥ ወደ 5 ሚሊዮን 6 ሚሊዮን ወደዛ ይጠጋል ቆጥሯል። ከዛ በኋላ ይሄ የቆጠረው 30,000 ብር ነው ብሎ 30,000 ብር ሰጠ። አሀ በአመት ውስጥ የነበረው 30,000 ብርም አልተቀበልኩትም ሰደው ብዬ ትቸው መጣ እንጂ ከዛ በላይ ነው ሊከፈለኝ የሚገባው ነው እንደ እይታው መጠን ይታወቃል። አንድ ሚሊዮን በትንሹ ይታወቃል እኮ ከ30,000 በላይ ሊቆጥር ይችላል አንድ ሚሊዮን ቪው እንኳ። ስለዚህ እንደው ይሄኛውን ስናሰላው እንግዲህ 1 ሚሊዮኑ ወደ 30,000 ከተከፈለው 150,000 በላይ ሊከፈል ይገባል አይደለ? እንደዛ ነው ማለት ነው። ዋው ዋው ይታወቃል እኮና በጣም ምን ያክል እንትኑን እንኳን ሳይይ ስለው ተሰርቷል እንትኑ አለው ምልክት አለው እንደ እንትን እንደዚህ ቆጠረ ምናም ብሎ ያን እንኳን አቀርበውና ሳይይ ስለው ማቅረብ አልቻለም። እንደው ይሄ ጉዳይ በንግግር ለመፍታት ሙከራ አላደረጋችሁም? በቃ በዚህ ወጡ በዚህ ወጡ በቃ ማለቃቀስ ነው ያለ ስትይዘው ያለቃቅሳል። እና በንግግር የሚፈታ ነገር አይደለም። በቃ ልጁ ዝም ብሎ በማጭበርበር ነው የሚኖረው። ምን አይነት እንትን እንዳለው አላውቅም። እዚህ ሁሉ ሰው እና አስፈላጊው ምናልባት እንግዲያ እናንተም ሌሎችም ተባብረው የሚመከርበት ነገር መጥቶ ተመክሮ አስተካክሎ ይሳ በስነ ስርዓት ሳውን የሚከፍል ካልሆነ ወደፊት እንትኑ ወደ እነሱ ኢንተርቴንመንት የሚል ዘፋኝ ያለ አይመስለኝም ብዬ ነው የማስበው በግሌ። በጣም ጥሩ ዳኜ ዋለ ጨነቀለት ከሆፕ ኢንተርቴንመንት ጋር በተገናኘ ስለገባህበት ውዝግብ ያንተን ሀሳብ ስላደመጥን ስለነገርክን መረጃ በጣም አመሰግናለሁ ዳኙ። መልካም ጊዜ ይሁንልህ። እኔም በጣም አመሰግናለሁ። መልካም ጊዜ። እሺ የጨነቀለት የማነሲል ሀበሻ በለው ከየ
ደስልን ኢትዮጵያ ብሎ አቶ ብሩክ ተከስተን በስልክ መስመራችን አግኝተን ስለ ሁኔታው እንዳይቀዋለን ማለት ነው የሆፕ ኢንተርቴንመንት ኃላፊ ነው። ብሩክ እንደምን አለ? ሰላም ነው? እንዴት ናችሁ? ይመስገን። መነሻችንን ዳኛው አለን አደረገን። ዳኛው አለን በእናንተ በኩል የሰራቸው ስራዎች ያው ተለቀውለት ተወዳጅነትን አግኝተውለታል። ከሱ በኩል እንዳደመጥ ነው የክፍያ መዘግየትና ተገቢውን ክፍያም ያለ መክፈል የይታው መጣን ከፍ ባለበት ጊዜ ተገቢውን ክፍያ ለመስጠት ሁኔታዎች እንዳሉ ነግሮናል። እንደዚሁም ደግሞ ሌሎች አርቲስቶችም በተመሳሳይ ከዚሁ ከክፍያ ቶሎ አለ መከፈል ጋር በተገናኘ የሚያነሷቸው ቅሬታዎችም እንዳሉ አድምጠናልና ምንድነው ያለው ነገር በእናንተ በኩል ስለሚባለው ነገር ያላችሁ ምላሽ እንዴት ያለ ነው? አቶ ብሩክ። አዎ፣ ከአርቲስት ዳኛው አለ የተፈጠረው ጉዳይ ምንድነው መሰለህ፣ በዛ ሙዚቃው ዙሪያ ላይ አሁን ከዚህ ከሰባት ወር ከስምንት ወር የተፈጠረው የሀገራችን ላይ አለማችን ላይ የተፈጠረው የበሽታው የኮሮና የሁሉንም ሰው ቢዝነስ ነው ትንሽ ስታክ ያደረገው እና እኛ ስራ ደግሞ ኦንላይን ቢዝነስ ነው ያለው እና የዛ ማስታወቂያ ሙሉ ለሙሉ ወርዶ ነበር። ሲወርድ ደግሞ የእኛ ካምፓኒ መቀመጫ ያደረገው ፊንላንድ ኢሮፕ ፊንላንድ ስላለ ከዛ ደግሞ ገንዘብ እንቅስቃሴ ለማድረግ አልተመቸም ነበረ። ሶ በዛ ምክንያት ነው በመሀል ስታክ ያደረገ የነበረው። አሁን ሁሉ ነገር ተስተካክሎ ወደ ክፍያ ለአርቲስቶቹን የመክፈል ጉዳይ ገብተናል ማለት ነው። አንዱ ያነሳልን ዳኜ ከተቀሳቸው ጉዳዮች መካከል የይታ መጠኑ ያው በአመት አመት ከፍ ይላልና አንዴ የሚከፈል ሳንቲም አለ፣ ከዛ በኋላ ይታው ከፍ ባለ ቁጥር ያለ መከፈል ጉዳዮች አሉ። ስልክም እየተነሳልን አይደለም እየተነሳልኝ አይደለም ዛሬ ነገባላለው ነው። ስለዚህ አሁን አድማጮቻችንም ስለሚያደምጡ እስከ መቼ ለሱም ጨምሮ ለሌሎች አርቲስቶችም እንደዚህ አይነት መጉላላት ለገጠማቸው ክፍያላቸውን ክፍያ በተገቢው መንገድ ትሰጣላችሁ? አሁን በዚህ ሁለት ወር ውስጥ ያንሳለን ከአርቲስት ዳኛው ጋር ግንኙነት የክፍያም ሁኔታ ጨርሰናል ተከፍሎታል። ከዚህ በኋላ ያሉት ግን ለሁሉም ከእኛ ጋር ለሰሩት አርቲስቶች በዚህ ሁለት ወር ውስጥ የሚቀሩ ነገሮች አሉ ነው ያለው። ለምሳሌ በአመት ውስጥ ያለ በሚሊየን የሚታይ ሙዚቃ ይኖራል፣ ከዛ በሁለተኛው አመት ላይ ክፍያ ለሄዳልና ከዚህ በኋላ እሱ ሙሉ ለሙሉ ክፍያ የለውም ነው ያልከም ትገኘው ነው? እንደዛ ሳይሆን በየስድስት ወር የኛ አግሪመንት የዘፋኙና የድርጅቱ አግሪመንት በአርቲስቱ ይለያያል። አግሪመንት የምናደርግበት የጊዜ ገደብ አለው። በዛ ጊዜ ገደብ ውስጥ ነው የምናገኘውን ገንዘብ ከነሱ ጋር ያለውን ነገር ተናግረን ሼር የምናደርገው። በዛ ሰዓት ላይ ደግሞ የታየው ቪዲዮ ለሱ የሚመጥረውን ክፍያ ዩቲዩብ ለኛ የሚከፍለን ክፍያ ነው ከሱ ጋር ሼር የምናደርገው። ያ ክፍያ ደግሞ ይለያያል። ዩቲዩብ አድቨርታይዝመንት የሚከፍለውን ክፍያ ነው የሚከፍለው። በዛ መሰረት ስለሆነ ነው በዛ ደግሞ ማስረጃ ስለምናቀርብ በማስረጃ መሰረት ክፍያውን ፈጽመን ጨርሰናል። ስለዚህ ከዚህ በኋላ ሊኖረው የሚችለው ነገር አለ፣ እሱም በአግባቡ ይስተናገዳል። አዎ፣ ከዚህ በኋላ ላይክ በኦንላይን ሲስተም ነው ክፍያውን የምናደርገው። ሲስተሙ ጨርሰናል። የፔመንት ሜትድ ማለት ነው ከአርቲስቶች ጋር ከካምፓኒው ጋር ስራ ለመጠቀም እንጂ ብር ለመቀየር የሚነካኩበት ጉዳይ ነው ከዚህ በኋላ። እኔ የምልህ የዳኘ ጉዳይ ዳኘም ስለሆነ አንዱ የደወልንበት ምክንያት ከዚህ በኋላ እሱ ከእናንተ ጋር የሚቀበለው ገንዘብ የለም ሙሉ ለሙሉ ጨርሷል ነው ጨርሷል ሳይሆን ከዚህ በኋላ ከስድስት ወር በኋላ እንገናኛለን። እንደሰማ ነው እንግዲህ ዳኝ የማነሳው በተለያየ መልኩ በእናንተ በኩል እንግዲህ ውል ገብተው ሙዚቃቸው እንዲታይ የሚያደርጉ አርቲስቶች እናንተን ፕሮዲስ ማድረጋችሁም በተለያየ መንገድ የሚመጡና ሆፕ ኢንተርቴንመንት ላይ የዩቲዩብ ቻናሉ ላይ የሚታዩ ሙዚቃዎቻቸው የተለቀቁ አርቲስቶች የመጉላላት በተገቢው መንገድ ክፍያ ለመፈጸም ነገሮችን ያነሳሉ እና ይሄ አይነቱ ወቀሳ በቀጣይ እንዲታረም ምንድን ነው ያሰባችሁት ነገር ብሎ መጥቀስ ይቻላል? የሆፕ ኢንተርቴንመንት ካምፓኒ ለሀገራችን የመጀመሪያ እንደመሆኑ መጠን በዚህ በኩል አርቲስቶቹም ወደ ጥቅም የገቡበት ስራም አንድ እርምጃ የኢትዮጵያ ኢንተርቴንመንት ጋር ካረጉ ካምፓኒዎች አንደኛው ማለት ይቻላል። ከዚህ በኋላም ደግሞ ምንም ስታክ ምንም የሚጉላላበት ወይ ደግሞ ከአርቲስቶች ጋር ወደኋላ የምንቀርበት መንገድ የለም። ይስታካል ከዚህ በዚህ ሁለት ወር ውስጥ ሁሉ ነገር የተፈጠረው ነገር አለ። ስለዚህ አርቲስቶችም ሊያደምጡ ይችላሉ በእናንተ በኩል ለተፈጠረው ነገር። ስለዚህ ምናልባት የምትሉት ነገር ይኖራል እንደው ይቅርታ አስቀይመናል አይነት ነገር ካላችሁ ድሉን እናመቻቻለን መስመር ላይ ስላለ። አዎ፣ ይሄ ጉዳይ የሀገር ጉዳይ ነው እና የተፈጠረው አለማችንም በዚህ ጉዳይ ላይ ብዙ ነገር የተቃወሰ ነገር ስላለ እኛም ያለውን ነገር አስተካክለን ወደ ነበርንበት መንገድ እንደምንገባ ይቀርላለሁ። ስለዚህ ይቅር በሉን ነው
ለተፈጠረ ነገር በነገራችን ላይ እኛም የተባሉት ነገር ምን ያህል ተፈጽሟል የሚለውን ለመከታተል እንሞክራለን። አንተ ግን ለሰጠህን ማብራሪያ ብሩክ ተከስተ የሆፕ ኢንተርቴይንመንት ኃላፊ እናመሰግናለን። አመሰግናለሁ። እሺ ብሩክ መልካም ጊዜ። አድማጮቻችን እንቀጥላለን አብራችሁን።